ሰላም ጤና ይስጥልን ውድ ፕሮግራማችን ተከታታዮች እንደምን አላችሁ? ዛሬ ደግሞ ማሳያችሁ አሳዛኝ በሉት አስደንጋጭ በሉት ይህን በጣም ምርጥ ተደርጎ የተሰራ ቤት እየተቆፈረ ነው። ኮንዶሚኒየም ነው። እንደምታዩት ለምን እንደተቆፈረ መገመት ትችላላችሁ። ከምታዩት ሁኔታ ቧንቧው በስርዓቱ ተፈትሾ ስላልተሰራ ማፍሰስ ጀመረ። እስቲ እንግዲህ ምን እንደሆነ የተቆፈረውን ምን እንደደረሰበት አብረና ያለ ኦኬ። ፕሬሸር ቴስት ባለመደረጉ ነው። አዎ ቴስት አሁን እዚህ ጋር ቴስት ይችላል፣ እዚህ ጋር ሊካር ይችላል፣ እዚህ ጋር ሊካር ይችላል። አንድ ሻካባሪ ሊበሳ ይችላል። ሴራሚክ እስከ ማስቆፈር የደረሰው ማለት ነው። አዎ ይሄ መምስ ነው። ፕሬሸር ቴስት መደረግ ነው ነበረበት። አዎ አንዚ ጋር አንዚ አካባቢ አሁን ይሄ ዘንግና ይሄ ቃዋለ እስከ ነጭራሹ የተለያየ ነው። የተለያየ ነው። እሱ ጠቆር ይላል። ልክ ነች። ይሄ ነው እንትን ነው። ይሄ ዝም ብሎ ፌክ ነች። እሷ ፌክ ነች። እንትን ቀውያ ተባለ ጊዜ ማለት ይቺ የመቀጥ ባህሪ አላት። ሲቀጥ ይሄኛው ጠንካራት ነው። ይሽ ነው እንትን ማለት ክፍተት የማምጣት ባህሪ አለ መሰጠቅ። ኦኬ ኦሪጂናል አልተጠቀም። ያስታውቃል። ከለር ልዩነት አለ። አሁን ኦሪጂናል ነው። ራክ ይሄ ደግሞ ይሄ አሁን ይሄ ራሱ ይችላል ሌላ ነው። ምርታቸው ሊያያለው ይሄ ራሱ ይችላል፣ ይሄ ራሱ ይችላል፣ ይሄ ራሱ ይችላል። አንዴ ኦሪጂናል ነው። ሁሉንም ኦሪጂናል ነው ማድረግ ያለበው። አባስ ማለት ይሄ እኮ ታች ሄዶ ሰው ቤት ላይም ፈሶ ያው እንደገና ሌላ ወጪ እኮ ነው። አሁን ሰው ቤት ካበላሽ ፕሬዠር ቴስቲንግ ነው የሚባለው ይሄ። ያንን ሊያስነሳል ነው። ተአምር ነው። እንደዚህ ነው የሚፈሰው። ተበስቷል። ይሄ የሚቀርጸው ያው ለመማሪያ ብዬ ነው። ሌላ ሰው እጃችሁን የሚገርም ነው። በቃ እንደዚህ ድረስ ትልቅ እስከ ስንት ፕሬሸር ድረስ የምትገፋው? እስከ 10 10 ብቻ? እስከ 30 ነበር የሆነ ጊዜ ስንገፋ የነበረው። እስከ 30 ገፍተህ ነው አለኝ። እስከ 10 ነው ለምን ከአስር ካለፈ ማለት ፒያር ኦሪጂናል ካልሆነ ለምን ጦ ይጎዳል? ይህ ማለት ንፋስ ነው የሚሰጥ። የአስር ራሱ ከበር ይችላል። ውድ ተመልካቾች እንዳያችሁት እንግዲህ በፕሬሸር ቴስተር ማሽኑንም ያያችሁት ነው። እንደዚህ ሴራሚክ ከመነጠፉ በፊት ቼክ መደረግ የነበረበት ቤት እንግዲህ ከአንድ ሚሊዮን ብር በላይ ለእድሳት የወጣበት ቤት ነው። እንደ አዲስ እየተቆፈረ ያለው የውጭ ሴራሚክ ተጠቅሞ የሰሩት ቤት በባለሙያው ስህተት እንዳያችሁት ቧንቧው ተበስቶ ሰው ቤት አፍሶ ሌላ ኪሳራ አምጥቶ ትልቅ ጉዳት ነው ያደረሰው ማለት ነው። ባለሙያው በቃ ጨርሶ የለም ሄደዋል። እዳው ለባለቤቶቹን የተረፈው። ስለዚህ ቤታችሁ ስታሰሩ በተለይ በተለይ ቧንቧ ስታሰሩ ባለሙያ ይዛችሁ ቧንቧ ከተዘረጋ በኋላ እያንዳንዱ በፕሬሸር ቴስተር ተከራይታችሁ 400 ብር ነው። በጣም ርካሽ ነው ማሽኑ። ሀሳቡን ነው ዋና ማግኘት ያለባችሁ። ተከራይታችሁ ቴስት አስደርጋችሁ እያንዳንዱ እንደዚህ የተገጣጠሙት ጆይንቶች ሊክ ውሃ እንደማያፈሱ ማረጋገጥ አለባችሁ። አለበለዚያ ይሄ ቤት እንግዲህ ታድሶ ከተከራየ በኋላ ይህ ችግር ተፈጥሮ ከርጠ ነው እንግዲህ ተከራዮቹም ሳይደሰቱ ለቀው አከራዮቹም ሳይደሰቱ እንደዚህ ጉድ ሆኖ ሌላ ሶስተኛ ወገን ከታች ያለው ቤትም ፈሶባቸው
ትልቅ ጉዳት ደርሶባቸው ነው እንግዲህ ለመማሪያ ይሆናል ብዬ አስፈቅጄ የቀረጽኩት ነው። 40-60 ላይ የተከሰተ ችግር ነው ማለት ነው። ብዙዎቻችሁ እንደዚህ አይነት ነገር አጋጥሟችሁ የቆፈራችሁ ካላችሁ የደረሰባችሁን እስቲ ለውይይት ሌላው መማሪያ እንዲሆን ከስር በኮሜንት ላይ አካፍሉን። በተረፈ ይሄ ለእናንተ እጅግ ጠቃሚ ነገር ስለሆነ ቤት ሲሰራ ዋናው ሴራሚኩ መነጠፉ አይደለም፣ የኤሌክትሪክ መስመሩ እንደዚሁም የውሃ መስመሩ ዋና ነገር ነው። እንደዚህ አይነት ከባድ ወጪ ያስከትላል ማለት ነው። ከዚህ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ወይ አቁሞ ታምር ነው። እንደዚህ ነው የሚፈሰው። ተበስቷል ይሄ የሚቀርጸው ያው ለመማሪያ ብዬ ነው። ሌላ ሰው እጃችሁን የሚገርም ነው። በቃ እንደዚህ ድረስ ትልቅ መማሪያ የሚገርማችሁ የእኔ ቤት በማሰራበት ጊዜ ይሰራል ፊኒሺንግ ባለሙያው ፕሬዠር ቴስት ይደረጋል አይደለ ወይስ ስለው አዋለና ፓምፕ አለ የውሃ ፓምፕ ገጠመና በዛኛው ሳይድ ውሃ ገፋበት። ከዛ ይሄው በቃ ቴስት አደረግኩ ብሎ አለኝ። ይህን ካለኝ በኋላ ተጠራጥሬ ሰዎች ስጠይቅ ይሄ ማሽን 400 ብር እንደሚከራይ ጃክሮስም አካባቢ እንደሚገኝ ነገሩኝ። እና ጠርቼ ምን ማለት ነው እንዴት እኔ ልታታለኝ ትሞክራለህ ስለው የሌባ አይነ ደረቅ እንደሚባለው አይ በፓምፕም እኮ ውሃ ተለቆበት ይታያል አንድ አይነት ነው ምናምን ብሎ አለኝ እላቸዋለሁ። እና አንዳንድ ቤት ፊኒሽንግ የሚሰሩ ሰዎች ቅን አይደሉም እንዳ ገንዘብ መጠየቅ ሲችሉ እናንተን ለበለጠ ጉዳት ይዳርጋችኋል እና ተጠንቀቁ። ለምሳሌ ደግሞ ይሄ በዚህኛው ቤት ውስጥ ያገኘኑ ሌላ ነገር ደግሞ ሽንት ቤቱን ያለምንም ማጣበቂያ ቁጭ አድርገውላቸው ነው የሄዱት። ከታች ፖስቲሽ በሚባል ማጣበቂያ ወይም በሲሚንቶ መደረግ ሲገባው ማለት ነው። እና እንደዚህ የሚንጠባጠበው በፕሬዠር እንትን ቼክ ስታደርጉት ውሃው እንደዚህ አይነት ቀዳዳዎች ካሉ ይንጠባጠብና ፕሬዠሩ ላይ ወደታች የመውረድ ነገር ያሳያችኋል። ቀዳዳ ትፈልጋላችሁ ማለት ነው። ለማንኛውም እንግዲህ በጣም ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። በተመሳሳይ እመለሳለሁ።